ሰላም እንዴት ናችሁ? ጳውሎስ ነኝ ተመልሼ መጥቻለሁ። እንግዲህ ላስት ታይም የካፕከትን ኢንትሮዳክሽን ከኔ ጋር በጥሩ ሁኔታ አይተናል ብዬ አስባለሁ። በእርግጠኝነት አብዛኞቻችሁ ካፕከትን ከCapcut.com ዌብሳይት ላይ ዳውንሎድ በማድረግ የተወሰኑ ከኔ ጋር ያየናቸውን ነገሮች እንደሞከራችሁ ተስፋ አድርጋለሁ። በዛሬው ቆይታችንም ደግሞ ላስት ታይም ጀምረነው የነበረው አንድ ቪዲዮ ነበር። ስለዚህ እሱም ቪዲዮ በተሻለ መንገድ ደግሞ አድቫንስድ የሆኑ ሌሎች ቴክኒኮችን ደግሞ በመጠቀም እንዴት የተሻለ አውትፑት ልናመጣበት እንችላለን የሚለውን እናያለን ማለት ነው። ስለዚህ እንግዲህ ስክሪን ላይ እንደምትመለከቱት ላስት ታይም ከፍተነው የነበረው ቪዲዮ ነበር። ኤዲት ያደረግነው በጣም ጥሩ አውትፑት ነበር የነበረው። እንደ ጀማሪ ደግሞ ይህንን ነገርን ለማድረግ እናንተም እንደሞከራችሁ ተስፋ አደርጋለሁ። ስለዚህ ከሱ ተነስተን እንዴት የተሻለ ቫልዩ እንጨምርበታለን የሚለውን እናያለን ማለት ነው። ስለዚህ ቪዲዮውን እንደገና ፕሌይ እንበለውና ከዛ የቱ ጋር ምን አድ እንደምናደርግ ዲስከስ እያደረግን እንጨምርበታለን ማለት ነው። ጥበብ ለጥበብነቱ ወይም ደግሞ አርት ፎር አርት ሴክ ወይስ ደግሞ ጥበብ ለማህበራዊ ግልጋሎት ሰዎች ራሳቸውን ኤክስፕረስ ማድረግ ወይም ራሳቸውን መግለጽ ከጀመሩበት ጊዜ ጀምሮ አርትን ወይም ደግሞ ጥበብን ለምንድን ነው የምናውለው? የጥበብ ወይም ደግሞ የኪነት ግቡ ምንድን ነው? ኪነት ግቡ ራሱን ፐርፐዝለስ ነው። ኪነት ከራሱ ውጭ ሌላ ግብ የለው። ውበትና እውነት ይመስለኛል አሁን እንዳለውና እኔ እንደምታዘበው ከሆነ የሚሰሩት ስራዎች ምንኖርበትን ይሄ ወቅታዊ የሆነ ነገር ምን ከግምት ውስጥ ያላስገቡ ስራዎች ናቸው ብዬ ነው የማስበው። ሌሎች የሚሰሩትን ነገር፣ ሌሎች የሚጮሁበትን፣ ሌሎች ድምጻቸው የሚያሰሙበት ጉዳይ ላይ መደመር ነው ብዬ አላስብም። በጣም አሪፍ። ስለዚህ እንግዲህ ስክሪኑ ላይ እንደተመለከታችሁት ዋናውን ሜሴጁን በደንብ ይዟል። ነገር ግን አዲሽናል የሆኑ ኳሊቲ ሊጨምርባቸው የሚችሉ ነገሮችን እንጨምራለን። ስለዚህ የመጀመሪያው ስቶሪ ቴሊንጉን እንዴት አድርገን ቪዥዋሊ እንዲሁም ደግሞ በኦዲዮ ልናስተካክለው እንችላለን ነው። ስለዚህ የመጀመሪያውን ሴክሽን ከሰማችሁት ጥበብ ለጥበብነቱ ወይም ደግሞ አርት ፎር አርት ሴክ ወይስ ደግሞ ጥበብ ለማህበራዊ ግልጋሎት። ስለዚህ ይሄኛው በጥያቄ ይጀምራል። ስለዚህ ዋናው ኮር የሆነው የቪዲዮ ፓርት ይሄ ነው። ስለዚህ ይሄኛውን ፓርት ካሳየን በኋላ ቀጥታ ወደ መልሱ ብንሄድ ኢንትረስቲንግ የሆነ አይነት ሌሎች የፖድካስቱን ሊያስተዋውቅልን ወይም ደግሞ ፖድካስቱን ያለው የነበረውን ቫይብ ሊያሳይልን የሚችሉ አይነት ቪዲዮዎችን ወይም ደግሞ የተለያየ አይነት ኢምፕሬሽኖችን መጨመር የተሻለ ነው። ስለዚህ እዚህ ጋር ያለውን ሙሉ ቪዲዮ ምሳሌ ይሄንን ሰሌክት አድርጎና ወደ ኋላ ወስደዋለሁ። ስለዚህ እዚህ ጋር ነው የሆነ ቫልዩ አድ ላደርግ የምፈልገው። ስለዚህ አድ ላደርገው ከምፈልገው ነገር ዋነኛው ምንድነው ኢንትሮ አይነት ነገር ስሜት እንዲኖረው። አብዛኞቹ ቲክቶኮች ወይም ደግሞ ዩቲዩብ ላይ ፕሮሞ ነገር ሲሰሩ ካስተዋላችኋቸው ሜን የሚባለውን ፓርት መጀመሪያ ላይ ያስደምጧቸዋል፣ ቶፒኩን ከች እንድታደርጉት። ከዛም በኋላ ጀነራል ፓርት ኦፍ ቪዲዮ አሰ ኦቨርኦል ምን እንደሚመስል እንደ ማስታወቂያ ነገር ያስገቡላችሁ። ስለዚህ ለምሳሌ አንድ ኦዲዮ አለ። ስለዚህ ኢንትሮ ሚውዚኮች አሉ። ስለዚህ እነሱን አስገብተን ኢንትረስቲንግ ለማድረግ እንሞክራለን። ስለዚህ ኦዲዮን ለምሳሌ እዚህ ጋር አንድ ያመጣሁት ቪዲዮ ኦዲዮ አለ። ስለዚህ ዳውንሎድ ያደረኩት ኢዚሊ ፍሪ የሆኑ ኮፒራይት ኢሹ የሌለባቸው ቪዲዮዎችን እንትኖች ኦዲዮዎችን ከዩቲዩብ ላይ ዳውንሎድ ማድረግ ትችላላችሁ። ከዛ ኦዲዮዎቻችሁ መጠቀም ትችላላችሁ። ስለዚህ አሁን እዚህ ጋር ምን አደርጋለሁ? ሞመንት ይሄ ኦዲዮ የሚያልቀው እዚህኛው ፓርት ነው። ይሄኛው ደግሞ ኦዲዮ የሚጀምረው እዚህኛው ፓርት ላይ ነው። ስለዚህ ከዚህኛው ፓርት ጀምሬ ይሄን ለምሳሌ እቆርጠውና ልክ ይሄኛው ኦዲዮ እንዳለቀ እንዲቀጥል አደርገዋለሁ። በጣም አሪፍ። ስለዚህ አሁን ይሄኛው የሆነ አይነት ዳይናሚክስ ይሰጣል። ስለዚህ ይሄኛውን ዳይናሚክስ ለምሳሌ ከሆነው በኋላ ያለውን ቆርጬ ባጠፋውና መሀል ላይ ምክንያቱም ወደ ዋናው ፓርት ስለመመለስ ልክ እንደዚህ አይነት ሚውዚክ አይነት ቪዲዮ ኦዲዮችን ወይም ደግሞ ኮንተንቶችን ስትጨምሩ ቢትን ሬኮግናይዝ ማድረግ የተሻለ ኦፕሽን ነው። ምክንያቱም ኤቭሪ ቢቶች ላይ የተለያዩ አይነት ፉቴጆችን መቀጠል የተሻለ ኢንትረስቲንግ እንዲሆን ያደርገዋል። ስለዚህ ካፕከት ደግሞ በዚህ ቀላል የሆነ አይነት ፊቸር ይዞልን መጥቷል፣ አውቶ ቢትስ። ስለዚህ አውቶማቲክሊ ራሱ ቢቶቹን ሬኮግናይዝ አድርጎልን ያስቀምጣል። ስለዚህ እዚሁ የታይምላይን ታብ ላይ ማርክ ቢትስ የሚል አለ።
ስለዚህ ማርክ ቢትስ የሚለውን ስትነኩት ከረንትሊ ነን ነው። ስለዚህ ምንም ሪኮግናይዝ አልተደረገም። ቢትስ 1 ኤንድ ቢትስ 2 ይላል። ቢትስ 1 ላይ ሲሆን ሞሮፍ ሰፋ አድርጎ ነው ቢቶችን የሚቆጥርልን። ቢት 2 ሲሆን ደግሞ ብዙ ቢቶችን ይፈቅድልናል። ስለዚህ ብዙ ቢቶች አሉን ማለት ብዙ መቀያየር፣ ብዙ ትሪክ ልናደርግባቸው የምንችልባቸውን ፓርቶች ይሰጠናል ማለት ነው። ስለዚህ ቢት 2 እንመርጣለን። ራሱ አዩ ሪኮግናይዝ ያደርግና ያስቀምጣል። ስለዚህ እያንዳንዱ እነኚህ ለምሳሌ በምልክት የምታዩቸው እነኚህ ቢቶች ናቸው። አንድ ቢት አለ፣ ሁለተኛ ቢት አለ፣ ሶስተኛ ቢት አለ፣ አራተኛ ቢት አለ። ስለዚህ ክሮፕ ስናደርግ ቢት ላይ ስንቀይር ቢት ላይ አብዛኞቹን ሪኮግናይዝ የሚደረጉ ትራንዚሽኖችን የምናስቀምጠው ቢት ላይ ነው ማለት ነው። ስለዚህ አትሊስት የሙዚቃው ዋናው ሙዚቃው ሊያልቅ እስከሚመስልበት ድረስ እንፈልጋለን። እስካሁን አላለቀም። እዚህ ጋር ድ ብሎ ስለሚያልቅ በጣም ስለዚህ አሁን እዚህ ጋር ምን ጨምርበታለሁ? ኦሬዲ እዚህ ጋር ተገጣጥሞ የመጣውን ኦዲዮ እዚህ ጋር አመጣዋለሁ ማለት ነው። ስለዚህ ኤግዛክትሊ እዚህ ጋር አመጣዋለሁ። ስለዚህ አሁን ድምፁ ሙሉ ስትሰሙት ደግሞ ጥበብ ለማህበራዊ ግልጋሎት ድምፁ እንዳይረብሽን ይሄንን ነክተን ላውድነቱ ደስ የመሆኑን ቼክ እናደርጋለን። ማህበራዊ ግልጋሎት ኦዲዮን ቼክ ለማድረግ እዚህ የፕሌየር ታብ ላይ እነኚህ ለምሳሌ ፕሌይ ስንላቸው የሚንቀሳቀስበትን ፓርት ነክተን እዚህ ጋር ማየት እንችላለን። በቀኝ በኩል ለማህበራዊ ግልጋሎት አብዛኛውን ጊዜ ከዜሮ ወይ ተጠጋ ወይ ከዜሮ ትንሽ ያለፈ ወይ ከዜሮ ትንሽ ብቻ ዝቅ ያለ እንዲሆን ነው ኖርማሊ የሚጠበቀው። ሰዎች ራሳቸውን ኤክስፕረስ ማድረግ ወይም ራሳቸውን መግለጽ ከጀመሩበት ጊዜ ጀምሮ አርትን ወይም ጥበብን በጣም ስለዚህ መሀል ላይ የሆል ፖድካስት ላይ ያለውን ጀነራል ቫይቦች እየቆራረጥን እንከታቸዋለን።